በብርዝ አልተ ቁንሰት ስጉጅን ጥርጽን አልተን ኩንን ጅንግድጅግ የአንድ ዘመን መለሰ ላብጣዊን ተጻበኩን ክትንም ይናጭቃትርነ አብንስ ነኩን ነንጭቅ ተቃውሰ ተጅን የዝጎ ከጠኩን ህዋት ደግም ግመዝ ጣይትን ብዘነውድ ዲግጽ ጻዩ ቃለድ ሳሴው አቀነውድ ቃሊሰውየን ህዋት ፋጥሮ ጣይትንድ ማክተናንስም ለውንትዝ ከበከብሽተነው በንዞ አቀነውድም ጋልጽች ትኩ ንጉስ ማሩ ቲክነዊዝን አልሰኩ በወገቱ ኢህአዴቱ ሹሽደት ዝመ ንን ፖለቲክዝ አርክስታን ተረወድ አትቹ አለባቸው ሽብርዘተ ተነቱ ድሰኖ ዝጉ ግድሜር የጻበነውዝ አሚኮ አስለክፍል ድቅጻቦ ዊንቴዝ ታይተነ ዝኹርሽ ሀይል ዝጭ ተሰኖድ ማር ተጻቦ ህዋቱ ጓነድ ሊገ ጉደነዝ ብላ ክልል ዝመ አፋር ክልል ፋስማን ዝቦ ማጥልንድ ወይንም ወረንድ አሞ ድስንድቅ ቃጽል ዘናን ስሳብቴስ ፋስሞ ድሰኖ ዝሰብድ ሽብርዘተ ጓነድ ዲግዝ ማጥን ውርም ስፍረ እጅው አቀኑድ አራሶስ ቃሊሶ አቀኑድ ዊክትንኩ መንግስት ደግም ግመዝ ዋቅሮ ዲግዙ ማርጠት ትክፈነውዝ ሳብቲዙ ምስራቅ ብላ ክልል ዙጁ ነዝነ አፋር ክልል ሊንገቱ የረነው ኬርመኖር ቆይስ ጽልየልቱ ህዚዙ ዋቅረድ ዲጉ ጊደነዝ ዊሰኖ ቻላዋቀኑድ አርቃንስቅ የኒንኩም አትቹ አለባቸው የሰጥቶ መቀበሉን መርክ ተቀብሎ ወደ ድርድር ከገባ ሰላም ነው የሚሰፍነው። ሰላም ከሰፈነ የትግራይ ህዝብ ብዙ የሚያነሳቸው ጥያቄዎች አሉ። በጣም ብዙ የሚያነሳቸው ጥያቄዎች አሉ። ይሁን ለምረነው እዙ መርህድ ለምርሽ ሽሚር ነ የዝጎ ጦውዜ ዲግየንግ ሲፍኖድ ዲግ ተሮዜ ቆሽ ጽሌቱ ህዝብት ነቅሰብ ግየቁ ዋቅረንትኩም ጣይትንድ ጉሸነው ዝመ ንዝ ጅሉዘ ዋቅረ ጉየኩ ውርር ጣይትንድ ኪርምኑን ውር ፈንስ ነስኑን ውር ቆጣስ ኪስርኑን የቁ ዋቅረንተት ጉየነው በራውም አቃን ስቅም እኔት ህዋት ሁይሰነው እዙ አገነድ እቀነዝ አጽበኛቀድ እንዳይ ሐሰበንድ ትዝየው ጨበቅ ንአቂድ ዲግ ብጣ ጸበቋንን ስቅ ዊሰምጀው አቃን ስቅ ንግስ ሰየኖድ ለወትረ ምርጸ ጻብ አሮሻውን ተርኩ ቃልነጡ ሸውድም እንማንዝልኬኝ ስለሆን እነዚህ ሁኔታዎች ከወዲሁ እያስፈሯቸው ከወዲሁ እያስደነግጧቸው ስለመጡ ከሰላም መሸሸቱን ብቸኛ አማራጭ አድርገው ወስደውታል። በዚህ ልክ ነው በደንብ መታየት ያለበት። ሽብርዘተ ዋቱ ጓነድ ፋጽሞ ዌርኔዝ ችንዞ ጀርናይዝ ወዝመ ወዘመዘንዙ ድስትድ ሀይልዙ ንየት ነፌስን ለአሁንቱስ ሹሹደኖች የሊኖዝየ ሀቀኖች ላይ ነቃቀኖር ክንስ ዲኩ የጉዳት ይቹ አለባቸው ነንማቅሽ ብዞጣ ይተንድ ችብሰናንስ ሀይልዙ ሚዘንዝ ባለት ነቃቀኖር ደደድ የተሰነው ሹሹደ ነው እጅን ጊዝዙ እቅሳቶች ያለሁ አንድ ሙይክትንኩም ቲፒኤልኤፍ በሱ ሌብል መከላከያ ሀይሉን በሚገዳደርበት ደረጃ አለመገኘቱን ማረጋገጥ አለበት። ቲፒኤልኤፍ ንጽቦ ደረጃስ ሀገር ማክተነ ሰራዊትድ ማክተነው ቸርሰው ደረጃ አቀይ ዋቀኖት ደደርስነ ጡሸኩ እኔ ተጻበነው ቸልሺ ወዘ ጽልየል ጥውን ቢትንትንን ተርነቸነኩን ሀገር ማክተነ ሰራዊትድም እኔ ተጻብጠ ቸለኩ አቅሽም ግነ ንታቀይል ጽቦ ቃለድ ቲፒኤልኤፍ ትከበወዝመ መውሮ ሀይል ጽበኖት እዳቀይ ወዜ ላየ ጉደነዝም አቅሽ ድሉን ተረኖት እዳቃውም እንዝማጥን ህዋትል ጻይኛው ቃለድ ላውቸ ጥዊላሽ ፌዴራሊዝም መንግስትድ ክየውዝ ግልጽ ቲፒኤልኤፍት ፌዴራሊዝም መንግስትድ ዳቀናንስ ጎት ዊላሽ ሰራሽን ወጡሸ ከዚህ አኳያ ያ ነገር እስኪስተካከል ድረስ ትግራይ ውስጥ የፌዴራሉ መንግስት ፍጹም ብልጫውን ቲፒኤልኤፍ የፌዴራሉ መንግስት ለመንካት እስኪሰጋ የሚያስችል አቅም መገንባት መቻል አለ። ሽብርዘተ ዋቱ ጓነድ ኮርጨ በቅ እስክሶታ ይተንድ ህዝብዙ አርወዝመ እርቡት ነሳሌ አቂንቀት ንቅመኑት በንድ ቻዘናንስነ ሀይል ስልጣን ዝጎ ተረናንስ በነነውዝ የኝ የቁዳትቹ አለባቸው ብላክ ልሊዙ ህዝብድም ድመድሚስተነውዝ ሽብርዘተ ጓነድ ማክትነው ቶሸነድ ማክረንኩ አገራዊ ፈተናው አለም አቀፋዊ ጫና አለበት። ይህን የሚያስፈጽም ነው ቲፒኤልኤፍ። ስለዚህ ብቻውን አይደለም እየገጠመው ያለ ብዙ ሀይል አለው። ይህን ሀይል ለመመከት የሚቻለው ሀግሩ ፈተነት አለም አቅቡ አቀው ጠቅዘ ጻያቢን እኔት ፋጽሞድ ቆሽ ቲፒኤልኤፍን አቃንስቅም ጋጥማው ጽበው እንላየውም እኔት ኃይልድ ማክተነው ቸልሾድ ቆሽ አውየንም ኮሪስ ባልጸውስ ድመ ድምሽተነው ድርጀ ድርሽተነው ዝመ ላዋቀነው ቸልሻንዴን ውሸብለድም ቲግብር ዝጓት ወጣቶ ሾክ ሶሻል ሚዲያይልም ጻፈነውስ እዛሸዛሽተናው ግሬነውስ ህዝብዝ አርወ ገበጀውም ብላክ ልዙ ህዝብድ አርወድ ቲግብር ዝጓጡን ሰራሸነውዝ ሀገር ማክተነ ሰራዊት ዝመ ችተው ኃይልድ አትርዘነውዝ በንዞ ገበድ ቃልሰነው ዜን አጣጦሾች እኔ ተጻበነው ቸልነው ዜ እጅን ጊዝዝ ይናቅመነት ክብር ዝነቅዝመ ይናቅመነት ዳክ ሳይነቅ አቀን ቲፒኤልኤፍስ እስለነው ቸልነኩን ይህን ካደረግን ከአጭር ጊዜ አኳያ ቢያንስ ከአጭር ጊዜ አኳያ ራሳችንን ማስከበር ራሳችን ማንቀመስ ኃይል ሆነን ለቲፒኤልኤፍ መሆን እንችላለን። መንግስት ዲግዙ ጊደነት ማርጸነውድ ሀገር ክብርዝመ ህዝብ ዙላውንትነ የዛሩ ዋቅኑ ልብትየን የቁዳት ክብርዘተ ህዋቱ ጓነር ግነ ጊዝ ማርጻን ጉዮጣ ይተንድ ዚልቅነ ዝክሰናት ቸልሶች ብረት ሊግ ሰነቶ ሸነድ ማክረንኩ ሀምዘተ ጽሌት ጓነት ጣይትን ብዘነውድ ብዘ ሀገሪዙ ከበዝ አቅነውድ ቃሊሶየን የነውዝ አሜሪካስ አፍሪካቱ ፖለቲከዝመ ኢኮኖሚዙ ሀሌ ቲንትነተ ላውረንስ ፍሬማን ዊክትን ደጀን ታምሩ ቆሩ ሀገሸንቱ አቅምት ጅሉዘ ኢትዮጵያቱ ጅንገ ግልግሌጅቅ ዊን ተጻበቁድ አሜሪካ ትውድ አፍሪካዙ ፖለቲከዝመ ኢኮኖሚዙ ሀሌ ቲንትነት አያቀቁድ
ሚስተር ላውረንስ ፍሪማን ንታጋቢስ ሐምድተ ጽልየቱ ጓነድ ኢትዮጵያቱ መንግስትስ አልተው ዲግዙ መርጸድ እግርግር ተክበነውስ ጣይተን ብዘነውድ ሐዝን ሰዋቀነው ድብክተንኩም ሐምድተ ጽልየቱ ጓነድ ጣይተን ብዘናን ሰዛቦ ሮነ ምላሰንድም ቢዘ ሀግራን ዝው ከባቀኖድ ሚሪየ ቁደ ላውረንስ እን ሐምድተ ዝመ ኒቪጆ ጓነድ ከፍሰቅ ቢዘ ዝው ሀግራንደ ንታከበድ ችብስናንስም ዋቅረንኩም But I am convinced 100% that the TPLF would not be so emboldened. ሐምዘተ ጽልየቱ ጓነድ ሊነጣይተን ከርመኖድ ወሰው ቆጨችን ተማጥን ጻበዋ ቀኖድ ላናን ጭክተይን አነኒ እንጓነድ ጣይተን ከርሞድ ቢዛ ሀግረን ዙከባ አቀኖድ ቃሊሰውን እኔን ቆሽ አቀና ሐዝን ሰውን እንዝቃት እንቅ ቢዘ ዙቀቀ ህብረንድ ልብጥነጡ ሹድ ምርጸዝ ስልጣን ጻየው መንግስትድ ማለናን ስጻብሽተው ህጉ አየው ከበይዝ ንታቅመት እክልሰነው ጡሸው ጓነድን ዊግዝ ጥነጡ ሹክ አለማቁ እገገረረድም ሀገር ፋዘናንስ ፍሉሎ ጓነድ ሊንሳን ዊግዝናንስ ጭንግናል ሰቁድ ቲንትነተድ ኢትዮጵያት ሐምዞዝመ አትረው መንግስትድ ማለን ንሸንገ ወቅሸው እጻሸተድ ስልጣን ይዝጎ ዊትረናንስ ፍሉሎ ኳግራንድም ንታቲግ ብርድ ጭክታዮም የነውዝም ዊክተንኩን The whole purpose of destabilizing Ethiopia. አንቆጠ ኢትዮጵያት ፎነሳት ቢሰነዙ አለመድ ማህሉ መንግስትድ ዝላይ ሰነዙ ጂኦፖለቲካ ዙ ተግረን ንታሸነ እጻሸው መንግስት አፍሪካ ሲሪያ ነው ምራበን ይዙ ኒቪየን ኢትዮጵያ አብርዶ መንግስታን ይዙ አባል ሀገር አረንም እንኳ ሚርሽትኩ ወስነ ይንም ሐምዘ ተጓነድም ጭክተዝም አነጅሉዘዝ ከፍሰኖዝም ጣይተንድ ሊግስተ ጻብናምየን ቢዘ ሀገራን ዙ ሀረጅስቲን ፍሶድ ሐምዘ ተዝመ ዊረተ ጽለይቱ ጓነድ ቆንዳቅን እፍትየ ቆፈርድ ጣይተነዝ ንታጊንተዝ ምከነምቁ ሀገር ዙ ለውንተዝ ጨወቁ ሽመቅልድም ሊየዝ ቆዘው ጓነድ ወርቱ ቀቴስ ክምጣቂው ችተችተቁ በውዝ ጣይተን ብዝሽም ክነሸንን ተረጉጉዝ ጅግን ሀገር ማህተነ ሰራውት ዙቋባላንዝ ችተሃይድዝ መሚሊሸይዝ ዮም ፋኖ ዙቋባላንዝ ግናነቆድ ችንአንስም መንግስት ተግረፍ የሳሞም ችንሽተኩም እን ሐምዘ ተጓነድም ስሪስ ብቅዝን ማለናንስስመ ወይቱ ጁኔስም እቻቀውስ ቻቀው ናጸጻበናንስ እንቅም እቀህብርድም ጻውተይዙ ሀይልዝጋብ ችብር ጥንቀጦ ሸኩም ወይቱ ችንሻኩ ሲንገዝ ቁስ ፍልድ አለም ስራርቃር ቂሰነውዝ ቱሪዝም ችንሸው ጥወርድ ሊግ ሰናንስ ነንተ ኩልት ትኩርስ ስራሽ ጥንቀጦ ሸኩሽቱ ሳቁጠ ሀትሜል ወይት አርቃር ቂሰናንስ ተገተቅሽተ ቁሸብል ወይቱ ሲንጎስ ፍል አቀው አምባጽጌ ገዳምድ ዶክመንተሪ ፊልም አስልንግ ይወርስንኩን እን ፊልምድ ቃለ ቁሸብል ድም ግተጅውነድ አርቃር ቂሰናንስመ አርቃር ቂሰናንስ ጉሶ ጉሶ ይንኩን ሰለሞን ደሴ ቴክኖይዝን አልሰብኩ ወያምረ ነክሳቁ አጀር ሰራሸቁት መ ፈጥሩ ጻጊጥስ ጉሪየኒ አለምት ተሄጆ ኢንዱስትሪ ይሽቶ ቱሪዝም ዝርፍድ ቃልናንም ወይ ንርዝበዙ ጎይቴስ ከርመር ንራቀል ቺንሸቁ ሲንገዘብ ገዳማን ጻይሬ ጁነኒ አነኒ እንጁነድ ቱሪዝም ይዙ ዝርፊስ አሮሸናንስ አርቃርቀሰኖ ቸልነቅም ለለ ሄርቴጅ ዝሽቶ ውሸብልዙ ጓነ ወይት ሲንገዝመ ወይት ጁነድ አለም ሳርቃርቀሰናንስ ፍሉሉ ወክርምኩ እን ለለ ሄርቴጅ ሲሽቶ ውሸብልዙ ጓነድ ወይት ጁኔል ችንሾ አምባጽጌ ይሽቶ አበል ችንሾ ገዳምድ ደመደሞ ዶክመንተሪ ፊልም ሰራሸን ቃል ንዛብ ቃዝንኩም እን ፊልምር ዲቨርስናንድ ችንሾቅ ሜርሸትድም ወርቁጥን ጨብረብ ገነ አርቃርቅሽትየኩ ሲንጉክስ ፍልጽ በኖድ ቃሊሰው ፊልም የሚንኩም ለለ ሄሪቴጅ አባል ይሽቶ ተንቀሳቀሽቶ ጓነዴና ቀሶ ፍሉሎ ጻባ ማቅኖ ተቃሊሶ የኘቴ እኒስ ጻያቆኩ አንኳረን ገበን ዘይ ለወትረ ስፍሬይዝ ውንቅመ ፍጥሩ ቃለ ዴና እቅንገዝ ምቾይ እቅንገዝ ካሾ ስፍሬይ ላዘ ሀብት ሙትረናንስ ሸልሶ ስፍሬይ ሊንገትረ ቆሽ ጁኔል ጻብሽታው ነው ታሪክ ዴን ወረኔ ጻብሽታው ነው ዴነት ዋግሽመን ዙ ጨቀቁ ጽሽን ስፍሬይ ወይም ግዞች ስፍሬይሽቴ ጫርቅሽቶ ዴነት ን ስፍረ ዴን ኸየው ታሪክ ዲጉሽታው ነው አቅነት ቃሊሰንሽ ያን ታንታቱ ዶክመንተሪ ፊልሚዝ ቃለውና ክንጦ ገብድ ወረን የኤነርጂ ጽሽት ለወትረኒን ኸዮ ሲንገዘው ጁነዲን ብልዓንዝ አባጽጌ ሽሽተ ኮምፓኒት ቆሽ አባጽቅ ሽሽቶዲን ለወትረ እን ጁነዲና ነናሽ በጭቅድ አርቅኝ ነው ግን በጭቅ አቅል ብጫቅ ሲንግ ጽየው ብጫቅ ክንደ ነው ገባን ጽየው አቀት ተዝብኩን ኢና ውወይቱ ቁፈር ደይን ተደራሽትን እንሰቢን ሰራሽን ታንታ ቃሊስ ንንዲ ይግስ አየር ገበን አቅስሎዲን
فيلم القلن قال نيوك ازن سايو وشب لزمك اووتز خيو اصاديك وديك السوزمة ويتراتيز توريزميزو زير فيل عروشت عرانس عرقار قسنوزو سفد سراشتنو طوشنة قالي سو ينجمكم اماني لبزايو وشب لبزايو اووتز جونيزو چي تزوش نيوك نقزوك جوروك زبانو جيتز لبتتو شبهنتي نين نقزو امتز نقزو سالتنو كهفر وينو جونا عنو تاراسكو نين سالتنو كهفر دينكوش نسلطاني درجي تقالي سنانس عكسم توك حوال تقالي نشلشك وكر تقالي نشلشك نزغرقوي تليفة فاطر شودي تقالي نشلشك نين من يوك جوروك جن نقزو عالمدم تيرفو عرقت نين تخلو قبن زبانو جي تقالي سواغنسكا وشبل دم كاووتا دم تقل كهفر دينما توريزميز يلوزا كافيو طورم شنن سماتن ارقتم لازا كهبريزو اكاليز ديكو ديكو شنن سماتنا چفروكس فلزات ننتنج غوفينيتز ما تخلوك دوكومنتاريز ما تخلوك شي تاكيو غدنزا اكسبلويتس افن فيسن اروز غريشنو تيمي سو اغنيتا قالي سوكيت يناي قاوطي زمان تقلز منغس الخايش تو غبد اجو ندين انكم قال ننتنج لوتر عاقزو تشكسكو لينغت رغبه قشه عابدين چقان ليغزو اقانسك كزغم اقانسك لك بننو ميسرتي نيت كو كبينا سيغري شكو اقانسك مغل تشي تشتو غوك غوك زو سب سراش تطو شكو ير حال يكون ادز بيزم قشه كهبرين تو يناقمن التن ويو يغسنو يصبو قشيتا تشكس صموزيا لابط قال نكسنو طو شكو ير على كل تيرين للهر تيجزق وشبلد ويت ارقار قسنانس صامو سفد قسوا قانسك انكم نتات كبنو طوشكين عند قال ني ترويكتنكم ني انت ارقسنس لقردو كيرمو كند وشبلكم اناي وشبل ذات كف سنه وتميسكيتي بنيزو قاوتدم كهفر دينم كف سنه وتميسك اني انچو قاين كتا نقزوق چبروكس فل ارقسن ارقسن طوشوكس فل زبنو دي تقاليس وغبكو ننتقلز حسنه قدامي نوكو جلو ماروقسوكو سيدمغي ماريامكو لايم چبروكس فلكم برو جورجيسكو قال نقضو تاريخ سراشتنا ونديقوقنا اناتا فيسن اروشنو فيسن كندنا صابانو فيسن مرمرز طاقم هيو تيميسوكيتي انزاي لينغ شاقو سي زفر تانتا تدراشتن فيرن ان سبينت قاليسنكو غونينت نينكو ان غونينت قالن قشا لا داق وشبليزا لينتو زان قشا لوتر عباصق تغل سراشتاتو شو غبينت فراز نتو شو غبينت شغزارن قاليسن دو سراش نتو شو نقلب تشاني كسا ينا ويلا بيچق تشتاك جوكون تكون بارك دام رتا يكون حسنه تا يكون وكرتاي تشتاك سفلكم ان زين زي سفلي لقا ينا انز قدم ين مارقينك لا يقهبر دم عقي يق بان زاغلا جولون انغوسا انز مسرت الناس انغوسا ينا سينينت ينا بحلينت ينا تقلز قونقوينتنا ينا ينا صبلو وينو درجينت قصو صابنا لا ينا حمطيز بيزا صبكو كزاقس قصو صابن كنسن وينت قارس وينت قابينت فاطر شانا قصو وينو قيمس يكون وينت للهر تيجيزو أبال أتالم سجد دجني ان فيلمر سراش ناس ويس قصور ويت عرق ناس صايمو بندتد حيو حاق نويزم ويت وشا بلدي نتاق ما تعرق ناس ميرا بزناس خالي صايا قنور ويكتن كون يه يو تاخو يسبسل عون نتاكسكو እኛ ማንነን ኬት ሊመጣ ነው ማለት ባላል ማለት ታሪክ አለ የሚሆን ለማወቅ ካለ በጣም ከፍተኛ ጉጉት የተፈጠረ ነው ማለት ሶ በታሪክ ውስጥ ደግሞ ምንኮራበት ምንማርበት ነገር ይኖር ይችላል ማለት አንደኛ ታሪክ ይሄ ነው ራሳችን እንድናቀ ያረጋናል ሁለተኛ ደግሞ ኢን ባግባው መስራት ለአካባቢው ከፍተኛ የሆነ የቱሪዝም እድል ይፈጥራል ዲቆ ሻሬቱ በልድ ኢትዮጵያት በህር በርቅድ ንተላው እንትነይድ ቃሊ ሰነየን ጻብን ኪብርዝንኩን ሻሪስመ ተከተከው ከዝውቅ ባህላንድም ላውድ ላይጅክ አራርቅሰው በለን አቀነውድም ቃለና የጥድዊክትንኩን ኢቲቪ ዝግበውድ ንጉስ ማሩ ቴክኖሎጂን አልሰኩ አንቺው ነገር አንቺው የተነሳ ሰውቅተት ሰማይ ስሪል ኢትዮጵያ ኩላውን ተዛፍሽንኩም
شاديتو بل كوش ويتو تغنز بوشي بلز جوارينكت اتيبيتو بير بيرك دامقن كيبرزمو بل مالديكون فكر كان كانشنز ملاون تستكا اغو ويتو هزدم نصن اتيبي كل لمر فكر وينم كان كانشن يو كان كانشنم لمر داكو اتيبي ويغوي غسو كيداك تو سفرش تارق ويغندم شاديتو بلزنا ويتو هزبي صايمو متاقالد تيكنا ويزنر غارصنكم عند نيت مياساي ببير بير سما كبر عند نيتنا فكرم يا سايال لو انت زمه كان كنشن دقالي سوين اني نما قنويز كان غزم تنن كنن اني بلد سقطت وشابلزو بلد قارينكا ينانقطوين بلد لو انت نيزما كان تسقالي سوين كان غزم امتن كنن فكرم يا سايال بتام دسين دس بلونيال بتام دس يلان مانيام ايتوبياوي عندنتاچنن مانطنا كرمنچلو اندو ياندون بحال ሲተሳሰር ሲይዝ ነው አማው ኢትዮጵያጂክ ኢነ ላውንትኔት አትርዝነሽል ነውድ ላውድ ላይዙ ባህልጂክ ጻያጻሽተንዴን ይንጭንግሽ ነውድም ኢትዮጵያክ ይሽተኔን ኢትዮጵያ ንክሶክ እምትንግዘክ ባህልን ጻህሪ ያራንስክ እንግክ ላውድ ላይዙ ጎ ዊራዊርሰነው ጡሸክ ነንያርድ ሁሉም አንዱ ካንዱ መወራረስ መቻል አለበት ነው ምለው ሁላችንም በአንድነት እንደዚህ እንደምናምር እንዳለባበሳችን ውስጣችንም እንዲሆን ነው መፈልገው ይነንቅቅ ለውንት ዛቅን እንጥንዘው ይናሲራ ሲረኒዝ ነድቅ ይናቀድም እንቲ ጣምጠኝ በነኖድ መላሰንድም ይነንቅ በር በረቂዙ ሲረሲረንድ ዲሽዌ ይናሲራ ሲረኒዝ ነድ ጣምጠንድቅ ይናቀድም ጣምቶዛብን ይና መንግስዙ ጋቢል ችብርነኝ በነኖድ ሻዴቱ በልድ ደውንትዙ ቀነቀን ሽንዙ ዲሊሰንዙ አቀኖድ ትግብሪስ ቃሪስነኝ በነኖድ ተግባራዊ እንድናደርገው ነው መፈልገው ባህላችን ማንነታችን ነው ማንነታችን ውበታችን ነው ይና ባህልድ ይና አውትነየን ይና አውትነድ ቆሽ ይና ገይጸን አቃንስክም እነን ተከው አምጥንዞ ባህልድ ላጢዝም አርቅሰኖዝ ይና ላውንትነድ አርቃርቅሰኖም ያን አንድነታችንን አብሮነታችንን ምናስተዋውቅበት ነው ነው ምለው በጣም ደስ የሚል ባህል ነው አቃንዝም ጥንዞ ባህልን ብላክ ልዝም አነ ኢትዮጵያ ተኸዝብዝ ወዝ እንበሊዝ ቺንግዘት ያንጎስ እንበሊዝ ይንችግኖድ ኢትዮጵያ ትልጽበቅ ብሔር ብሔረ ቅድ ለወንትዝ አቀኖዝ ንታ ህብረ ብሔሩና የደርሰኑ በላቃንስቅ አቀኛዝ ዲሴርኩን እዚህ በመገኘታቸው ህብረ ብሔራዊነቱን እያረጋገጠ ባህል በመሆኑ በጣም ደስ ብሎኛል ማለት ነው። ባለፈው አመት በተፈጠረው የጸጥታ ችግር በርካታ የመንግስት ተቋማት ትምህርት ቤቶች ጤና ጣቢያዎች እና በርካታ መሰረተ ልማቶች ወድመዋልና ዲክስኖ አምሬስ ፋጥርሸው ጻተዙ ችክሰይዝ መላሰን ንቅዘ ኩንድንግንተ ተነጣቢት ይሁም ንቅዘ ኩሲሪ ፍርተንዝ ችብራንተ ድዝንግኩም አቃንስከም እነንቺክ ሰይስ ፍናንስ ጥቅለ ኢትዮጵያ ዩናስነጅክ ላውንት ዛቀኖዝ ይነቸል ነውዝክ ከበጻብነውዝ እነን ጁነድ እፍርድ ጠማጥን ይነንቅቅ ይነግስ ሊሚትቸውድ ጻብነውዝ ጁነድ ዊኖ ዲጊዝጓ ዋጣርታ ጻብነውዙ ሰቢል እንል ቺንግሽነቅድ ማነ ላያ ጁኔል ጽበው አካልድክ ንቸለው ከበድክ ጻብጠጡ ሸክነን የርድ ሌላ መካቢ ያለ አካል የበኩሉን አስተዋጽኦ ሊያበረክት ይገባል ለሚል ነው በጦርነት ዘጎዳ አከባቢ ነው ታይትንዝ ቆይሾ ጁኔን ታይትንዝ ቆይሾም አቀሽ ንግመነት ዊስች በጅብሰናን ሰራሸቁ ሰበኒስም ከስነዝ በልድ እብሎ አቀንተስ ክብር ዲፕሎማትኒን ሰራሻም ይኖር ባህሉን በሚገባ ከዚህ በፊት ተነበረው አከባበር በተለየ ሁኔታ እያከበረ ያለው ጁነድ አልቋዘ ሲሰነው መንግስት ጽቁ አይሽተው አቀንሰክ ጥቅለቀ ህብሪዙ አጠጡ ሸንገር ሳለ ሰየም ተወረደ መሻሃት መዝቁ ጽበጡ ይክቱን ጁነድ አልቋዘ ሲሰነው ሰብሰራሽታን አቀነው ድም ወረደይዙ አርሽነ ጽፋሽንድ አርቀስኩ አስርሾ ዘገበይዝ ሰለሞን ደሴ ማዳን ተሮ ጁነድ አልቋዘ ሲሰናስመ ሀትማቀል ቺንሸብ ኪተክተው ኩንን ዛቃቁ ጽፈልድ አልቋዘ ጻበኖ ጽበጥ ዊሪው አየር ተራንስመ ቲስመ ሞጽብን ጽብጋንስ ሰራሽተኖ ኬርመት ጭግሪኩ እኔን ሰብር ኬርምሸትም ቺዚዮ ላውት ሸነት ላውን ወይ ሀምረ ፒየር ኪሰቅስን ሳህለ ሰየምት ወርደ መሻሃት ሚል እምቆም ማለነ ቁዝመ ኮዊኖክ ጽፈልድ ሐዝርም ቺግን ቲክለኖ ኬርመኖድ ቀሶፈነ ሳማቀኖድ ጽበጥር ጋልጽንኩ ልክኝ ያውን ነንትሳቲ ዘን ገባዴን ቦገ ሊነ ሽኸዝ ጽጭ ሊነ ተቦገጽ ብርቅብሰና ክረጉዳ ፋቅና ጫይጫቅና ዳህረነ ምናምን የሚነው ዴን ንዝና ቃንድ ግን ሊነ ሽኸዝ ጽቅ ሊነትነ ግን እንች ግዴንት መንግስት ነስ አብርገለይ ሚሚኝ ሽቶዲን አብርገለይ ስነስ ቲክሉ ቲክለትለ ግን መቀዲናትክም ቃዝሮ አቁ ዘሰናንስም አንክብኮናንስም ዛር ብቅብሰናንስም ኢና የቃዝር ሽኑን ላዊ ጻምረኩ ቃዝር ሽኑንና ድዝላ አካሄድ የንት ሓፅር ነው ሐዘር ነውና ችግንደ ትክልሸት ለግንዘብ ረሃይን ሐዘርሹ ነንት ሳትስ ግን እንቦታ ዲናክሽን ሾዲ ለያገበኛ አክሽን ሾዲ ነን ተቃላ ግን አርሶ አደርቆሽ እንግራግራ ቦቦይ ነንት ሳትስ ችግን ትክላ አርሶ አደረጆ በጣም ችግንደ ከያጥም እንቦታ ነንት ላችን ችግንደ ትክልሽ ይዋቃል
ያው ዊኖ ማጥማት አድርገን ዊን ጦይነት እዲው አረንጓዴ አጥወይን ይዩ ነነነ ጠምባሃሮ አንዲ እንኳን ተርምና ጠምባሃሮ ተኋረ ጉዝን ማለት ነው ክረውጥ ብሽ አንዲ ዝክን ማለት ነው ጠምባሃሮ ዊኖ ደንቴ እኔው ለምለም ፋደር እኔው ለምለም አቀንዲው በችንሽ ግን አጋንን በሙሉ ሰውርድክ አታካለ ብራክ እንደዋ ዲስተስከማን ፋሜ እንግሪ ላቀን ጎጀር ሆነ ይንዘም ዝላቃን ፈወሎ ይንዘም ዝላቃን ፈወሎ አዲ እጅን ዝላቃን ጻመል ቆል ያቅናል ታልጥ ወየሎ ፋና ተቆ ዘብ ተቆ ወጭሽ እጅር ይወድ ለዘብስ ቀዳሚ አርቆ እጅር እጅር ይወጣል እጅር ይወጣል ግን አርቆ ይወዳል ቀዩ እጅር ይወጥ እጅር ይወጥ እንዲቁ ዘብት አማሩ ዝላክ ላብዳይ ደሽ ጻሮ ዘዳይ ደሽ ተራንዳ ኦክ ተመስገን ገነት ግቡ ወይኩ ጻመንት ይሄን ነው ወጥለ አውሽ አውቱ ሻቁ ይቋቁ ጻመንት ላቀዲክ ሰኩ በቃ ከዝካዚው አንዳ ይዘንድ ዋጥራ አለኔ የጠድ ጁነድ አልቋዝ ጻበኑ መንግስት ጽቁ ሊምሽዋይን ቀስክ እንከ እቀበርድክ ይናቅመንቱ የነውስ ቲክል ሸኩ ቲክንክንን ሊጊሰኖዝመ ታርኸነኑ ጡሸንም ጋልጽንኩም በቃ አንያንት ዝሮዝሮ መንግስት ድብቸ ሊምደን አቅንከ እነቴ መንግስት ጉኒ ላቀን እና ህዝብዲን ኩራፊሰ ቦታዲያንት ግድበናንስ ለከደ መንግስት ርቆሻንት ነቆ ይንቆ ንጉኒ ላቅን ቲክለናንስም ላማዘናንስም ለክ እና ካይ ዝቁቃልኒ ዳገት ይዙ በጣዲያን ላይቦተል ፍራይንና ግድብ ይሆናንስ ዲልደለናንስ ላማዘናንስ ይ ይና ህዝብደን ዝሮ መንግስት ጉኒ ላቅን ወጡሽኩ ይጨርን መንግስት ጉኒ ላቅን ወጡሽኩ ያውጭ ግን መንግስት ምላ ላው ሀገር ብቻ ላማስተቸላው መንግስት ጉኒ ይንን ጉኒ ላቅን ግቶ ገበዲያንት መንግስት ከምን አንድኝ ሀገር ለማጠቸለው ዲ ቀበለዲያ በጣም የሚውር ነው አስነዋሪ አስቀያሚ ነው አስቀያሚ ነው ይውር ቃኔ ቃኔ ተከረይ ዘፍት ቀበለዲያ እንደ ሞት ነው የሚቆጠር ሰውና ቃስ ጅል መቃኔ ላው ለማቃንሰት ቃኔ ቀንሽጣው መ ቃኔ ለደግት ችብር ነው እና ቁጭ ቃንች ደስነ ቃኔ ቀበለዲያ እውነት ቃልድንሻ አልድነግድጋ በእውነቱ አልስጥነ የምን ተመልክሽው ትምልክሽው ላልስተነ በቃ ትምልክሽው ላልስተነ እና ስለዚህ ግን ለደብይ ቃነ ቀበ ችግርሽ ዲቁን ፍርትነና በቃ ምን ነው ይነት ይለ ሳለ ሰየምት ወርደ አርሽኔ ጽፈሽን ቴክነተ ዲቆተ አትሸቱ ዘገየ መሻሃት ሜል ኩንን ዛቃ ስፍልድ ለምረኖዝ ላውነቁጣኮ ሄክታር ዝበል ኬርምሾ አልቋዝ ጻበኑዝ ሰብድ አትርቃዝ ጽለኖዝ ቀህብሪስ ክንሳንዋቀኖይስ ዲቁም ጊተጊተቁ ጭለቁ ኻጽርናው አልቋዝ ጻበኑዝ ሰብ ሰራሽ ተንዋቀኖድ ዊክቱንኩም ያው ከተማው እንግዲህ ውሃም እየገባ ስለሆነ ያለው የተለያዩ ነገሮች የሚያስፈልጉ ማተራሎችን ቀድሞ ከመስከረም በኋላ ፀሐይ ሊሆን ስለሚችል እነዛን ለማጠጣት አሁን ቀድመን ግዥ እየፈጸምን ያለንበት ሁኔታ ነው ያለው። ቀንሽና ቂና ሚርሸት አሚካ ህብር ቴሌቪዥንስ እንሰት ሳልተኩ ሰሱ ጅንጥድን አስንኩንን ጅንጥጅቅ ለያን ዘመን መለሰ ላፕቶፕን ተጣብኩን ይና ሀገር ይና ህዝብ ዲጋጠ ቲም እንድነኩን ዲጋጠ ነው።